አሰላሙ አለይኩም ውድና የተከበራችሁ ኢትዮጵያውያኖች፣ ሰሞኑን አዲስ ቻሌንጅ ጀምረናል እንደሚታወቀው። ያም ቻሌንጅ ምንድነው? አባይ የኔ ነው፣ የአባይ ጉዳይ ይመለከተኛል። ማንኛውም ኢትዮጵያዊ በማንነቱና በሀገሩ የማይደራደር ሁሉ ቻሌንጁን ይቀላቀለን ዘንድ በአክብሮት ጠይቃለሁ። አዎ አባይ የኔም ያንተም የሱ የሁላችንም ነው። እኔ ሉለና ውሰዱ ሰድና ውሰዱ አባይና ውሰዱ አህፋድና እስቲክዳመ ሰርወተን ጠቢዕያ ህየ ሂበቱን ምንላ ወለይሰ ምነል በሸር። احنا ኢትዮጵያውያን لا نعرف شيء اسمه ايام الاستقلال، بل نعرف شيء يوم الانتصار. حبشة هي الام النيل، حبشة هي الارض النيل، ونحن ابناء النيل، لنا فخر مننا ايتيوبيين.